በዛሬው መሰናዷችን ከደሴና ኮምቦልቻ የተፈናቀሉ ሰዎች ለምን ከመንገድ እንዲመለሱ ተደረገ? መንገድ ላይ አድረን ነው ወደ ሰበ ለመግባት ሸማ አካባቢ ደረስን ነበር። እዛ አካባቢ ግን በነበሩ ትራፊክ ፖሊሶች ኦሮሚያ ሪዮሎች ምናምን እያንዳንዳችንን በዝርዝር መታወቂያ ያያዩ ሁሉ አካባቢ መታወቂያ ያላችሁ ወደ መጣችሁበት ተመለሱ ወደ ሰበ አትገቡም እየተባለ አንድ አመት ያስቆጠረው የሰሜን ጦርነትና የትግራይ የመድኃኒት እጥረት ልጆቼ ከዚህ በፊት ችግር አልነበረባቸውም አሁን ግን ገንዘብ ስለሌለ መድኃኒት ለመግዛትም አቅም አጥተናል ልጄ አንድ ቀን መድኃኒት ያገኛል ሌላው ቀን ላይ አያገኝም ስርጭታችንን ባጭር ሞገድ በሳተላይት እና በፌስቡክ ማድረግ ትችላላችሁ አብራችሁን ቆዩ ህይወት በረሃ ባለትዳርና የሶስት ልጆች እናት ነች። ሁለቱን ልጆቿን ስታሳድግ ምንም አይነት የጤና እክል ገጥሟቸው አያውቅም። አንድ አመት ከአራት ወር ሆነው ሶስተኛ ልጇ ግን በረሃብ ተጎድቶ አይደር ሆስፒታል ተኝቶ ህክምና እየተከታተለ ነው። ህይወት የልጇን አይን እያየች በህይወት እንዲተርፍ ትጸልያለች። እዚህ ዘዋላዚ እንታይ ሀምዚ መጽነ ፍጥረት መንገዩ ልጄ በምግብ እጥረት ምክንያት ነው ሆስፒታል የገባው። ሶስት ልጆች አሉኝ። እንደዚህ ግን ገጥሞኛ አያውቅም። በጦርነቱ ምክንያት ነው ይሄ ገጠመን። ሰርተን እንዳንበላ ስራ ቆሟል። ባንክ ቤት ተዘግቷል። እኔም ባለቤቴም ስራ የለንም። በዚህ ምክንያት ችግር ላይ ነን። ልጆቼ ከዚህ በፊት ችግር አልነበረባቸውም። የሚለብሱትና የሚበሉት የታወቀ ነበር። አሁን ግን ገንዘብ ስለሌለ መድኃኒት ለመግዛትም አቅም አጥተናል። ልጄ አንድ ቀን መድኃኒት ያገኛል ሌላው ቀን ላይ አያገኝም። አቶ ግዴ መረሳ በቆላ ተንቤን ውስጥ የእንዳባና የገጠር ጣቢያ ነዋሪ ናቸው። አካባቢው ከፍተኛ ጦርነት ከተደረገባቸው የትግራይ አካባቢዎች መካከል አንዱ ነው። ብዙዎቹ የገጠር ነዋሪዎች ለወራት ያህል ቤታቸውንና ንብረታቸውን ጥለው ኑሯቸውን በየተራራውና ጫካ ውስጥ አድርገው ነበር። አቶ ግዴ በሰኒዮር መጨረሻ ወደ ቤታቸው ቢመለሱም የስድስተኛ ክፍል ተማሪ የሆነችው ልጃቸው በጽኑ ታማባቸው አይደር ሆስፒታል ተኝታለች። ከዚህ በፊት በአቢ አዲ ሆስፒታል ተኝታ ነበር ግን ማገገም ስላልቻለች ወደ መቀለላኩን እዚህ የምግብ እጥረትና የልብ በሽታ አለባት አሉን። በጦርነቱ ምክንያት በየበረሃው ስንንከራተት ስለነበረ ከሰኔ ወር ጀምሮ ነው የታመመችብኝ እንጂ ጤነኛ ነበረች። መድኃኒት ማግኘት እጅግ አስቸጋሪ ነው። አቶ ግዴ ልጃቸውን መጀመሪያ በአቅራቢያ ወደሚገኘው ጤና ጣቢያ ቢወስዷትም መድኃኒት ማግኘት አልተቻለም። ልጃቸው የታመመችው በዋናነት ከምግብ እጥረት የተነሳ ቢሆንም በተጨማሪም የልብ ችግር እንዳለባት ተነግሯቸዋል። ህይወት ደግሞ ልጇ በሚደረግለት የህክምና እርዳታ ይድናል የሚል ተስፋ ቢኖራትም በአይደር ሆስፒታል በተለይ ባለፉት ጥቂት ቀናት የመድኃኒት እጥረት እንዳጋጠመው ተነግሯታል። አይደር ሆስፒታል በትግራይ ክልል ከሚገኙት ሆስፒታሎች መካከል ትልቁ ሲሆን ሰራተኞቹ ላለፉት 4 ወራት ደሞዝ ሳይከፈላቸው እንደሚሰሩ ለቢቢሲ ተናግረዋል። ሆስፒታሉ ከክልሉ የተለያዩ አካባቢዎች ለሚመጡ ህክምና ሲሰጥ ቢቆይም በአሁኑ ወቅት የተለያዩ መሰረታዊ የመድኃኒት ቁሳቁሶችም እንዳለቀባቸው የሆስፒታሉ ሰራተኞች ገልጸዋል። በቅርቡ የክልሉ ቴሌቪዥን ጣቢያ እንደዘገበው በሆስፒታሉ በብቸኝነት ሲሰጥ የነበረው የኩላሊት ጥበት በመድኃኒት ጥረት ምክንያት በመስተጓጎሉ ህክምና ሲከታተል የቆዩ 32 የኩላሊት ህሙማን ህይወታቸው ለአደጋ ተጋልጧል። ድንበሬለሽ የሐኪሞች ቡድን በትግራይ ክልል በሚገኙ የህክምና ተቋማት 3/4ኛዎቹ ላይ ሆን ተብሎ ዘረፋና ጥቃት ተፈጽሟል ሲል መጋቢት ወር ላይ ባወጣው ሪፖርት ገልጿል። የተባበሩት መንግስታትና የአሜሪካ እርዳታ ተቋም ዩኤስኤድ ጨምሮ የተለያዩ ዓለም አቀፍ ተቋሞች የመድኃኒት የገንዘብና የነዳጅ አቅርቦት የሰብአዊ እርዳታ አቅርቦትን እንዳስተጓጎለ በተደጋጋሚ ተናግረዋል። በትግራይ ክልል ከመድኃኒት እጥረት በተጨማሪ የኑሮ ውድነትም ሌላ ራስ ምታት ሆኗል። በጦርነቱና ተያያዥ ጉዳዮች ምክንያት በመላው አገሪቱ ያለው የዋጋ ንረት ከፍተኛ ቢሆንም በትግራይ ክልል ግን 5ና 6 እጥፍ መሆኑ ይነገራል። የአንድ ኪሎ በርበሬ ዋጋ 800 ብር፣ የአንድ ኪሎ ሽሮ ዋጋ 180 ብር፣ የአንድ ኩንታል ጤፍ ዋጋ እስከ 7000 የአንድ ሊትር ዘይት ዋጋ 250 ብር መድረሱን ቢቢሲ ከአካባቢው ያገኘው መረጃ ያመለክታል። በሌላ በኩል ጦርነቱ ከተከሰተ ጥቂት ወራት ጀምሮ በክልሉ ያልታረሰ መሬት ስፋት እንደሚያመዝን ጥናቶች ያሳያሉ። በቤልጅየም የሚገኘው ገንት ዩኒቨርሲቲ ከመቀለ ዩኒቨርሲቲ ጋር በመተባበር ባሳለፍነው ሰኔ ወር ላይ በቴክኖሎጂ ታግዞ በሰራው ጥናት ካለፉት ዓመታት ጋር ሲነጻጸር አንዳንድ አካባቢዎች ላይ ያልታረሰ መሬት ይታይ ነበር ብለዋል። አብዛኞቹ አርሶ አደሮች ንብረታቸውና ሰብላቸው በመቃጠሉ እንዲሁም በሬዎቻቸው በመታረዳቸው ባዶ እጃቸውን መቅረታቸውን የዚሁ ተቋም ጥናት ያመለክታል።
የተባበሩት መንግስታት ድርጅት እንደሚለው ከሆነ በክልሉ ከ5.2 ሚሊዮን በላይ ህዝብ አስቸኳይ እርዳታ የሚጠባበቅ ሲሆን ግማሽ ሚሊዮን ያህሉ የክልሉ ህዝብ ደግሞ ለከፍተኛ ረሃብ ተጋልጧል። በአስቸኳይ እርዳታ ካልደረሰ የከፋ ሰብአዊ ቀውስ ሊያጋጥም እንደሚችል የተባበሩት መንግስታት ለጸጥታው ምክር ቤት ገልጿል። የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ እንዳሉት የእርዳታ ድጋፍና የረዴት አቅርቦት ካልተሻሻለ በክልሉ ያለው ሁኔታ የበለጠ እየተባባሰ ሊሄድ ይችላል። ካለፈው ሳምንት ጀምሮ የደቡብ ወሎ ዞን ዋና ከተማ በሆነችው ደሴ አቅራቢያ ባሉ ስፍራዎች በመንግስት ኃይሎችና በህወሓት አማጽያን መካከል የሚደረገው ከባድ ጦርነት እንደቀጠለ ነው። በርካታ ቁጥር ያላቸው የከተማዎቹ ነዋሪዎችም ቤት ንብረታቸውን ጥለው እየተሰደዱ ነው። ነገር ግን ወደ አዲስ አበባ ለመግባት የሞከሩት ተፈናቃዮች በጸጥታ አካላት እንዳያልፉ መከልከላቸውን ለቢቢሲ ገልጸዋል። ለደህንነቱ ስንል ስሙን የማንጠቅሰው የደሴ ከተማ ነዋሪ ሸሽቶ ከወጣ በኋላ ከደብረ ብርሃን ማለፍ እንዳልቻለ ነግሮናል። የገጣፎ ላይ ሲንደርስ ተመለሱ ፍተሻ ምናምን ነበረ። የተፈተሽ ወደ አዲስ አበባ ያው ሽሽት ነበር ስለ የመጣ ነው። እዛ ገብተን የቀድሞ የገቡ ቤተሰቦችም አሉ ምንም አሉ፣ እነሱን አግኝተን ያለውን ወቅታዊ ሁኔታ እናሳልፋለን በሚል እሳቤ እንደ ሀገር ኢትዮጵያዊ ስለሆንም የትም ቦታ ላይ ሂደን ያለውን ችግር ማሳለፍ እንደነበረብን እናምናለን። ያን አስበን ነው 400 ኪሎ ሜትር ከደሴ ተነስተን የገባ ነው ማለት ነው። በመጣንበት ሰዓት ግን መታወቂያ ሲጠይቁን መታወቂያ ይዘናል የነዋሪነት ደሴ አማራ ብሔራዊ ክልላዊ መንግስት የሚል እሱን እናሳያለን። መኪና ይዘናል አማ ይላል፣ አማራ ማለት ነው፣ የአማራ ታርጋ ማለት ነው። የት እንደምንሄድ ተጠየቅን። አዲስ አበባ ደሴ ላይ ባለው ወቅታዊ ችግር ያው ተፈናቅለን ነው የምንመጣው አዲስ አበባ። የፌዴራል ከተማ የራሳችን ከተማ ማለት ነው። ያለውን ጊዜያዊ ችግር እዚያ ገብተን መጠለልና ማሳለፍ አለብን የሚለውን ህብረተሰቡ ወርዶ ከሁሉም መኪና ላይ በርካታ መኪና አለ ወርደን እየጠየቅን ነበር። ያን በምንልበት ሰዓት ግን አማራ የሚል መታወቂያና አማራ የሚል ታርጋ የያዘ ቀጥታ ተመልሳችሁ ወደ መጣችሁበት ቦታ ሂዱ ነው ያለው። ለምንድን ይሄ ይሆናል? እኛ ኢትዮጵያውያን የትም ቦታ ላይ መሄድ መሰደድ መብታችን ነው የሚል ጥያቄ ባነሳንበት ሰዓት ግን ሹፌርን ለግዛም በመደብደብም በእንትን በማለትም መንገድ ዘጉብን። በቃ የተመታውም ተመቶ የተመለሰውም ተመልሶ ወደ ደብረ ብርሃን ገባ። ደብረ ብርሃን ከመጣም በኋላ ግን ሀብታምም አለ ድሃም አለ፣ ሆቴሎች ተይዘዋል። የድሃ ልጅ ደግሞ እየተንከራተተ በነበረበት ሰዓት ይሄ ወልድ መጣያ የሚባል ሴት ምናምን አለ፣ እዛ ላይ እንድናርፍ ተነገረን። ወልድ መጣያ ትምህርት ቤት በምንሄድበት ሰዓት ደግሞ ያው ትምህርት ቤቱ መጥቶ የነበረውን ተፈናቃይ ሙሉ በሙሉ ማስተናገድ አይችልም፣ ወደ ሌላ ትምህርት ቤቱም እንትን እያደረጉ ነው። ህብረተሰቡ ከሞላ ጎደል እንጀራም ወጥም ከየቤቱ እያዋጣ ይዞ ለጊዜው አቀባበል አድርጎልናል። ይሁንና ተደራሽም አልሆነም፣ ሆቴልም የለም። ህጻናት የያዘ አለ፣ ንብረት የያዘ አለ፣ ተንቀሳቃሽ ንብረት መኪና ምናምን የያዘ አለ። ያለው ሁኔታ ትንሽ እየተንከራተቱን እየተመሳቆልን። ሌላኛው ያነጋገር ነው የኮምቦልቻ ኗሪም ወደ አዲስ አበባ ለመግባት ሲሞክሩ ስለነበረውና አሁን ላይ ስለሚገኙበት ሁኔታ እንዲህ ይገልጻል። አሁን የዛኔ እኛ የወጣነው አጋጣሚ ሆኖ ከኮምቦልቻ ቅዳሜ ቀን ነበረ እና ያው መንገድ ላይ ያለን የትራፊክ መጨናነቅ ምንም ስለነበረ መሽቶ ነበር። መንገድ ላይ አድረን ነው ወደ አዲስ አበባ ለመግባት ሸም አካባቢ የደረስን የነበሩ ጠዋት ላይ ለእሁድ ቀን ጠዋት ላይ ማለት ነው። እዛ አካባቢ ግን በነበሩ ትራፊክ ፖሊሶች፣ የኦሮሚያ ልዩ ኃይሎች ምናምን እያንዳንዳችንን በዝርዝር መታወቂያ እያዩ ከወሎ አካባቢ የመጣችሁ የወሎ አካባቢ መታወቂያ ያላችሁ ወደ መጣችሁበት ተመለሱ፣ ወደ አዲስ አበባ አትገቡም የተባለው እዛ ውለን እዛ ጋር ወደ ከቀኑ ወደ 6:30 አካባቢ ድረስ ጠበቅን። ተመልሰን ሌላ ምንጃር ሸንኮራ የሚባል ሌላ አቋራጭ መንገድ አለ፣ በዛም ሞከርን። እዚያም እንደዚያው መግቢያ ላይ እንደዚሁ ተከለከል። አማራጭ ስናጣ ሁላችንም ተመልሰን ከ70-80 በላይ መኪና ነው የተመለሰው። ተመልሰን ደብረ ብርሃን ቆየን። አሁን እስካሁን ድረስ ከመጣንበት ቀን ጀምሮ ወደዛ መሄድ አልቻልንም። ያለ ነው ደብረ ብርሃን ላይ ነው። አቅም ያለው ሆቴል አልጋ ይዞ ነው ያለ፣ አቅም የሌለው ደግሞ ቤተሰብ ጋር ምናምን ተጠቅተን ያለ ነው። እኔ ራሷን ቤተሰብ ጋር ያረፍኩት። ትንሽ ሳንቲም ያለው ሰው አብሮ በመብላት እየተጠራራ እንደዚሁ አብሮ ያው አብዛኛው የኮምቦልቻ አካባቢ ሰው አሁን የሚጠፋ ኮምቦልቻ ስለሆነ የኮምቦልቻ ሰው ትንሽ ጠበብን ስለምትል እርስ በርስ ይተዋወቃል። እንደዚህ እርስ በርስ እየተደጋገፍን ያለ ነው። መኪና ላይ የሚያደርሰው ሁሉ አለ። በኦሮሚያ ክልል ሰሜን ሸዋ ዞን የቅንብ ቢት ወረዳ አስተዳዳሪ የሆኑት አቶ ሞገስ ነጋሽ ደግሞ ካለው የጸጥታ ስጋት አንጻር ተፈናቃዮችን ለመመለስ መገደዳቸውን ነግረውናል። ከአራት ቀን በፊት የነበረው ሁኔታ አስቸጋሪ ነበር። በርካታ ቁጥር ያላቸው ተፈናቃዮች ወደ አዲስ አበባ ለመግባት ሲተሙ ነበር። አሁን ላይ ግን ይሄ ነገር እንዲቆም አድርገናል። ይህን የምናደርገው ከጸጥታ ሁኔታ ጋር በተያያዘ ነው። እኛ ከአማራ ክልል በደብረ ብርሃን በኩል ስለምናዋስን የጸጥታ ሁኔታችንን እያጠናከርን ነው።
የኦሮሚያ ክልል ኮሙኒኬሽን ቢሮ ኃላፊው አቶ ኃይሉ አዱኛም ቢሆኑ ተፈናቃዮች ወደ አዲስ አበባ እንዳይገቡ መደረጋቸውን ያረጋግጡ ሲሆን የአዲስ አበባ ነዋሪዎችና አስፈላጊ የንግድ ስራ ላይ ተሰማሩት ግን መግባት እንደሚችሉ ገልጸዋል። ነሞኒ በቃ ተኒዱ ፋንኩኒ ያው ነሞኒ ሲቪሊን እነዚህ ተፈናቀለው የመጡ ሰዎች በተለይ ሲቪሎች ከሆኑ እንዲያልፉ ይደረጋሉ። ነገር ግን ተፈናቃይ መስለው ሰርገው ለመግባት የሚሞክሩም አሉ። እነሱን የለየን የመለስን ነው። ለንግድና ሌሎች ጉዳዮች ወደ አዲስ አበባ የሚሄዱ ግን ማለፍ ይችላሉ። ነገር ግን አሁንም የሚያጠራጥር ነገር ካገኘን እንመለሳለን። አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። ደግሞ አንድ ሁለት ዜናዎችን ላሰማችሁ። የህዝብ ተወካዮች ምክር ቤት ለቀጣዮቹ 6 ወራት ተግባራዊ የሚሆነውን አስቸኳይ ጊዜ ዛሬ አጽድቋል። የሚኒስትሮች ምክር ቤት ጥቅምት 23 2014 ዓ.ም ባካሄደው አስቸኳይ ስብሰባ ነበር የአስቸኳይ ጊዜ አዋጁን እንዲደነገግ ወሰነው። ጠቅላይ ሚኒስትር አብይ አህመድ ግጭት ቀስቃሽ ቃላትን በመጠቀም የፌስቡክን ፖሊሲ ጥሰዋል በማለት ድርጅቱ የለጠፉትን ጽሑፍ አንስቷል። ባለፈው እሁድ ህዝቡ መሳሪያውን በማንሳት የህወሓት አማጽያን እያደረጉት ያለውን ግስጋሴ እንዲያቆም ጥሪ ያቀረቡበት መልእክታቸው ነው ግጭት ቀስቃሽ ተብሎ እንዲጠፋ የተደረገው። ታሊባን አፍጋኒስታን ውስጥ የውጭ አገራት መገበያያ ገንዘቦች ጥቅም ላይ እንዳይውሉ ከልክሏል። ይህ ቋፍ ላይ ያለውን የአገሪቱን ምጣኔ ሀብት ይጎዳዋል የሚል ስጋትም ጭሯል። ፖላንድ፣ ቪየትናም እና ቺሊን ጨምሮ ዋና ዋና የከሰል ተጠቃሚዎች እንደ ከሰል፣ ፔትሮሊየም እና ተፈጥሮ ጋዝ ያሉ የኃይል ምንጮችን ላለመጠቀም ቃል ገብቷል። ዩናይትድ ኪንግደም እንዳለችው ከሆነ በኮፕ 26 የአየር ንብረት ጉባኤ 190 ሀገራት ናቸው ከሰል ለማቆም የወሰኑት። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትመን ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ጋር ተወያይተዋል። ሙሳፋኪ ከአምባሳደሩ ጋር በወቅታዊ የኢትዮጵያና ሱዳን ጉዳዮች ላይ ስለመወያየታቸው በትዊተር ገጻቸው ላይ አስታውቀዋል። ዛሬ እኩለ ቀን አዲስ አበባ የገቡት ፌልትመን ወደ ኢትዮጵያ የመጡት እየተባባሰ ለመጣው ጦርነት መላ ለመሻት እንደሆነ በስፋት ተዘግቧል። የአሜሪካ የውጭ ጉዳይ መስሪያ ቤት እንዳለው የጦርነቱ መጠነ ሰፊነት አሁን ላይ በእጅጉ አሳሳቢ ሆኗል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ መነጋገራቸውን አስታውቀው ለድርድር የሚሆን ማንኛውንም ድጋፍ እንደሚሰጡ መግለጻቸውን በትዊተር ገጻቸው አስፍረዋል። ይሁን እንጂ ሁለቱም ተዋጊ ወገኖች የድርድር ሐሳብን ከግምት ውስጥ እንደማያስገቡ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ትናንትና የጦርነቱ አንደኛ ዓመትና የሰሜን ዕዝ ሰራዊት ላይ ጥቃት የደረሰበትን ዕለት ለመዘከር በነበረ ስነ ስርዓት ላይ ባደረጉት ንግግር ይበልጡኑ ጉድጓድ በጥልቀት እየተቆፈረ ይገኛል። ይህ በጥልቀት የሚቆፈረው ጉድጓድ ጠላት የሚቀበርበት እንጂ ኢትዮጵያ የምትፈርስበት አይሆንም። ይህንን ጠላት በደማችን በአጥንታችን ቀብረን የኢትዮጵያን ክብር ቀና እናደርጋለን ሲሉ ተደምጠዋል። በጦር ሜዳ የበላይነት አግኝተናል የሚሉት የትግራይ ኃይሎች ደግሞ እየተሸነፈ ነው ከሚሉት መንግስት ጋር ምንም አይነት ንግግር መጀመር አስፈልጊ እንዳልሆነ ተቀሰዋል። በሌላ በኩል የምስራቅ አፍሪካ ሀገራት መሪዎች በኢትዮጵያ እየተካሄደ ያለው ጦርነት እንዲቆምና የጦርነቱ ተሳታፊዎች ግጭቱን በውይይት እንዲፈቱ ጠይቀዋል። የኡጋንዳው ፕሬዝዳንት ዩሪ ሙሴቪኒ በኢትዮጵያ ጉዳይ ለመምከር የምስራቅ አፍሪካ ማህበረሰብ ሀገራትን ስብሰባ ጠርተዋል። ሙሴቪኒ የፊታችን ህዳር 7 2014 ዓ.ም እንዲካሄድ በጠሩት ስብሰባ የኬንያ፣ ሩዋንዳ፣ ደቡብ ሱዳንና ታንዛኒያ ተወካዮች ይገኛሉ ተብሎ ይጠበቃል። የኬንያው ፕሬዝዳንት ኡሁሩ ኬንያታ በበኩላቸው ትናንት ባወጡት መግለጫ በኢትዮጵያ እየተካሄደ ያለው ግጭት መቆም አለበት ማለታቸውን ሮይተርስ የዜና ወኪል ዘግቧል። ይህ በእንዲህ እንዳለ የምስራቅ አፍሪካ የልማት በየነ መንግስታት ተቋም ኢጋድ በአስቸኳይ የተኩስ አቁም እንዲደረግ ጠይቋል። አክሎም ሁሉም አካላት ከግጭት እንዲቆጠቡና ልዩነታቸውን በውይይት እንዲፈቱ ጠይቋል። አድማጮቻችን እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን www.bbc.com/amharic እንዲሁም በፌስቡክ አድራሻችን ቢቢሲ ኒውስ አማርኛ ታገኛላችሁ። ዘሩባቤል ሰዲቃና ምህረተ ስላሴ መኮንን አብረናችሁ ቆየን። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ እንደምትችሉ ላስታውሳችሁ እወዳለሁ። ነገ